سلام تنس تلن يتوه داشو يشجر تامز بيت سبوق عندما نلاشو يلتو يمرجات نقرأشن نوت جمرة جنبو تاسمنت كان ولد شاسرامز تام تمرت لا تسنيو بعقرأشن يتسمو أراديس تكوس قداشن عندما كترون ناس دم داشو على بعكر مهم أبيت نتبوشون ناس توقاشو الجعاس دنقاشونا شو الكويو تاو تنكساقش مثل بامراكل الكتاعس كسؤال بدبر إلياس كدام تفتص متبلو يتقلت إميكينونا شو الكويو تاو አስቀቂ ግድያታ የበት ተንከሳቀሽ ምስል በክሉ የተላዩ አካባቢዎች የፈጠሩን ቁጣ በዝርዝር የምንመለከት ይሆናል። ከዚህ ውጪ በመስራ ጎጃም ዞን ደብረ ኤልያስ በደንበጫ እንደዚሁም በሌሎች አካባቢዎች እስክንድር ነጋ ለማያዝ የተደረገ የሚገኘውን ክትትልና ከገዳሙ እስከዛሬ ድረስ ያልተነገሩ ሚስጥሮች ተሰምተዋል። እነዚህ ጉዳዮችን በዝርዝር የምደመጡ ወረሰነጥቦች ሆናሉ። እንደተለመደው የሰማችሁን አብራችሁን ቆዩ። የዞትራ ክብሮታ ግብዣችን ነው። ወደ ዝርዝር ጉዳያችን አመራችሁ። በቅድሚያም ለቻናላችን አዲስ ሆናችሁ ሰብስክራይብ አድርጉ። ወዳጅነታችሁን አጠናክሩ ይያልን ባክብሮት ጋብዘናችሁ። ወደ ቀዳሚ ጉዳያችን አመራ። ባሳለፍነው የሳምንቱ መጨረሻ ቀናት ሹልኩ የወጣው ተንከሳቀሽ ምስል በአማራ ክልል ቁጣ ቀስቅሷል። የተለያዩ የመረጃ ምንጮች ባስራጮት በዚህ ተንከሳቀሽ ምስል የመንግስት የጸጥታዎች የሚለብሱትን ወታደራዊ ዩኒፎርም የለበሱ 3 እና 4 ወታደሮች እጃቸው ወደ ኋላ በፊጥኝ ታሰረ ሁለት ሰዎችን ይዘው ጫካ ውስጥ ሲረሽኗቸው ይታያል። አንዳንዶች ይግድያ ተፈጸመው ከሰሞኑ ጦርነት በተካሄደበት በደብረ ኤልያስ ስላሴ ገዳም ነው ሲሉ የገለጹት ሲሆን ሌሎች ደግሞ በወለጋ ጫካ ውስጥ ተጠቃዮች ሲገደሉ የሚያሳይ ምስል ነው ብለዋል። እስካሁን ድረስ የመብት ተሟጋቾች በይፋ ያላወገዙት እናጣራለን ብለው መግለጫ ላወጡበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በጉዳዩ ላይ ምላሽ አልሰጠችበት ይህ የግድያ ወይንም የረሸና ተንከሳቀሽ ምስል በብዙዎች ዘንድ በአማራ ክልል ምስራቅ ጎጃም ዞን ደብረ ኤልያስ ወረዳ ስላሴ ገዳም የተፈጸመ ነው በሚል በቁጣ ጉዳዩን ያወገዙት ይገኛሉ። ህገ መንግስታዊም ሞራላዊም አይደለም የተባለለት የግድያ የትኛው አካባቢ እንደተፈጸመ እስካሁን ድረስ ሐላፊነቱን ከወሰደ አካል ምላሽ ባይሰጥም ተንከሳቀሽ ምስሉ ግድያ ሲፈጸም አብሮ ከነበረው የመንግስት ወታደሮች የስልክ ቅጂ ይወጣ ነው በሚል ብዙዎች ያወገዙት ይገኛሉ። እንደሚታወቀው በአማራ ክልል ምስራቅ ጎጃም ዞን ደብረ ኤልያስ ወረዳ ስላሴ ገዳም መሽገው ነበር የተባሉ 200 ተጠቃዮች ከሰሞኑ መደምሰሳቸውን የኢትዮጵያ መንግስት የጸጥታና የደህንነት ግብረ ኃይል ባወጣው መግለጫ አስታውቆ ነበር። ይህ ግድያ የተፈጸመው በዚሁ የጦርነት አካል በሆነው የደብረ ኤልያስ ገዳም ውስጥ ነው የሚለው ግን እስካሁን በርካቶችን እያነጋገረ ይገኛል። ከስፍራው የሚወጡ መረጃዎች እንደሚያሳዩት ከሆነ በቅርቡ የአማራ ህዝባዊ ግንባር የተባለ እንቅስቃሴ የጀመረውን እስክንድር ነጋን እንደዚሁም በገዳሙ የተለያዩ ወታደራዊ እንቅስቃሴዎችን እየመራ ነበር ተጠቂዎችን ሲያስተባብር ነበር የተባለውን የቀድሞው የባልደራስ ፕሬዝዳንት እስክንድር ነጋን ለመያዝ ከፍተኛ ወታደራዊ እንቅስቃሴ እየተደረገ እንደሚገኝ ምንጮቻችን ያደረሱ መረጃ ያሳያል። ከግንቦት 18 ቀን 2015 ዓ.ም ተመረተ ጀምሮ ከአራት ቀን በላይ ለሚሆን ጊዜ ከባድ ግጭት ሲካሄድ በነበረበት የደብረ ኤልያስ ገዳም ባለፉት ቀናት የሚያስደነግጡና የአካባቢው ማህበረሰብ ይበተኑ የተኩስ ልውውጦች ባይካሄዱም እስክንድር ነጋ ለመያዝ ግን ክትትሉ ቀጥሏል ተብሏል። በእስክንድር ነጋ እንደዚሁም በሻለቃ ዳዊት ወልደ ጊዮርጊስ እንደተመሰረተ የተነገረለት የአማራ ህዝባዊ ግንባር የተባለው እንቅስቃሴ በአማራ ክልል መንግስት ዘንድ በስጋትነት እንደታየና በቅርቡ በየጫካው እየተሽለከለከ የሚገኘውን ይህንን ግንባር እናፈራርሰዋለን በሚል በአማራ ብልጽግና አማካኝነት የማስጠንቀቂያ መግለጫ መውጣቱ የሚታወስ ነው። ይህንን ተከትሎ በስጋትነት የታየው የእስክንድር እንቅስቃሴ በሀገር መከላከያ ሰራዊት በፌዴራል መንግስት ጣልቃ ገብነት እንዲበተን እንዲደመሰስ ውሳኔ እንደተላለፈበት የሚናገሩ በርካቶች ሲሆኑ በእስክንድር ነጋ ላይ ግድያ አለያም ሌሎች ውሳኔዎች የሚተላለፉ ከሆነ ምናልባትም በህዝቡና በመንግስት መካከል ቅራኔ እንዳይፈጥር በርካቶች እየመከሩ ይገኛሉ። ወቅቱን ሁኔታውንና የአማራን ህዝብ እንቅስቃሴ ያልተረዳ የትግል ስልት ውስጥ ገብቷል የተባለው እስክንድር ነጋም በሚቀርቡትና በሚሰማቸው ሰዎች ተመክሮ ወደ መደበኛ ህይወቱ እንዲመለስ የቅርብ ወዳጆቹ እንደዚሁም የተለያዩ የፖለቲካ ተንታኞች እየመከሩ ሲሆን የኢትዮጵያ መንግስት በተለይም ደግሞ የአማራ ክልል መንግስት ከህዝቡ ጋር ቅሬታ ውስጥ እንዳይገባ እስክንድርን አሳልፎ ከመስጠት ይልቅ በሽምግልናና በሰላማዊ መንገድ ጉዳዩን መጨረስ መልካም ነው ሲሉ ምክራቸውን እየለገሱ ይገኛሉ። የመንግስት የጸጥታና ደህንነት ጋራ ግብረ ኃይል ባወጣው መግለጫ በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ በሚገኘው የስላሴ ገዳም መንግስትን በትጥቅ ትግል ለመጣል ሲንቀሳቀሱ የነበሩ ጽንፈኛ ኃይሎች ባላቸው ላይ እርምጃ መወሰዱን ገልጾ ነበር። ከሳምንት በፊት ተጀምሮ ለቀናት የመከላከያና የአማራ ክልል የጸጥታ ኃይሎች ወሰዱት በተባለው እርምጃ በእስክንድር ነጋና በግብረ አበሮቹ ለውጊያ ሲውል የነበረ ምሽግ መሰበሩንና 200 ታጣቂዎች መደምሰሳቸውን ግብረ ኃይሉ ገልጿል።
اسكندر نگا دم سسا كتكير باچو مكاكل اندم ماي گنيبت يزتا غبرهيلو مگلچا يميسا يسيون اسوننا عبروتي نبروتو لمعزگن انقسق اسي مجمرون يزتا غبرهيلو بمگلچا استوقو نبرا بامر حزب لا يدرسالو يلاچون بدلوچ لماسقمنا ايتيوبيا گتمناتال يملاچون فتناوچ لمقواقم بميل باگر وستنا بوچي مينقساقس يامرا حزباي گنبار يتبال انقسق اسي مجمرون تكتلو بدبر الياس سلاسي گدام باسلفنو سامنت لتكتاتاي قنات بكبر مسريا يتاگزوگيا سيكاري مقويتو የቅርብ ጊዜ ትዝታ ነው በደንበጫ ደብረ ማርቆስ እንደዚሁም በሌሎች የምስራቅ ጎጃም ዞን አካባቢዎች በዚህ ሰዓት ኮትሮ መደበኛ ቅስቀሳ የተለየ ድባብ እንደሚታይ የሚናገሩት የመረጃ ምንጮች እስክንድር ነጋና ጥቂት ግብራብሮቹ ከአካባቢው መሰውራቸውን ተከትሎ በመከላከያ ስርዓትና በማራ ክልል የጸጥታ ኃይሎች ክትትል እየተደረገበት ነው የሚለው መግለጫ ታክሎበት በአካባቢው የቀደመ ሰላም ስለመራቁ ነው ምንጮቻችን የገለጹልን የኢትዮጵያ መንግስት በኃይል ለመጣል በማቀድ ያማራ ህዝባዊ ግንባር የተባለ ደረጃጀት በመፍጠር ሽመልስ ስማቸው ሰሞሆን ወረተውና መንበሩ ካሴ በመሆን በአካባቢው በህቡ በመንቀሳቀስ አጣቂዎችን ሲመለመሉ ሲያደራጁና ሲያስማሩ ነበር በሚል በኢትዮጵያ መንግስት የደህንነት ግብራ ለማካኝነት የወጣው መግለጫ ያሳያል። በዚህ ገዳም ውስጥ ወታደራዊ ስልጣና እየሰጡ ምሽግ በመስራት መሰረብ መግዛት እንደዚሁም ከመንግስት ያፈነገጡ ሰዎችን በመሸሸጋቸው መንግስት ችግሩ ለመፍታት መከላከያን አስገብቶ በእምነት ተቋሙ ላይ ምንም አይነት ውድመት ሳይደርስ አስፈላጊው ስራ ተሰርቷል ሲል መግለጫው ይፋ አድርጎ ነበር። ነገር ግን ከአካባቢው የሚወጡ መረጃዎች እንደሚያሳዩት ከሆነ የገዳሙ የጥንታዊና በአዲስ መልኩ የተሰሩ አብያተ ክርስቲያናት በከበር መሰሪያ ድብደባ እንደደረሰባቸውና እንደፈራረሱ እየተገለጸ ይገኛል። ከዚህ ውጪ በአካባቢው ስማቸው እንዲጠቀስ ያልፈቀዱ የመረጃ ምንጮች እጅግ ብዙ ያላቸው ሰዎች ላይ የሞትና የመቁሰል አደጋ መድረሱን እንደሚያውቁ አረጋግጠዋል። ለቀናት በተካሄደው ወታደራዊ ግጭት የደረሰው ጉዳት የመንግስት የጸጥታ አባላትን የሚያካትት መሆኑና ቁጥሩን ለመገመት እንደማይችሉም የመረጃ ምንጮቹ ይፋ አድርገዋል። በዚህ ላይ በስላንትናው ለት ከእስር ቤት የተፈታው ዘመነ ካሴ በባህር ዳር ከተማ ከደጋፊዎቹ ጋር ተገናኝቶ ባሰማው ንግግር እድሜው ለትግል የደረሰ እናቱ ወለደችው ወጣት ሁሉ ለትግል ይዘጋጅ ሲል ጥሪ አቀረበዋል። በደረቅ የሰው መግደል ወንጀል ተከሶ ላለፉት በርካታ ወራት በባህር ዳር እስር ቤት የነበረው ዘመነ ካሴ በትላንትናው ዕለት በተከሰሰበት ወንጀል ነጻ ተብሎ ከተለቀቀ በኋላ ለትግል ንዘጋጅ ብዙ የቤት ስራ አለብን የሚል መልእክት ማስተላለፉን ተከትሎ ዳግም በአማራ ክልል ምራባይ ክፍል የጸጥታ ስጋት እንዳንዣብብ በዝብና መንግስት መካከለም ግጭት እንዳይፈጠር ብዙዎች እየሰጉ ይገኛሉ። መሰሪያ በታጠቁ ወጣቶች ተጠብቆ አደባባይ ላይ ደስታቸውን ሲገልጹ ለሚታዩ የባህር ዳር ከተማ ማህበረሰብ ንግግር ሲያሰማ የተደመጠው ዘመነ ካሴ በአማራ ህዝብ ላይ በተለያየ አቅጣጫዎች ጦርነት ተከፍቶበታል። ይህ በአስቸኳይ መቆም አለበት። ሁላችንም ተባብረን ለትግል እንዘጋጅ ሲል ጥሪ ማቅረቡን ሰምተናል። የትግል ስልቱ ሰላማዊ ነው ወይንስ በትጥቅ የታገዘ የሚለው ጉዳይ ግን ለብዙዎች ግልጽ አልተደረገም። የተወደዳችሁ የሸገር ታይምስ ቤተሰቦች የለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁና መሰገነን በእያላችሁበት ሰናይ ጊዜ ይሁንላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።